የሉላን ኑሮ እየኖሩ ተከታዮቻቸው በበረሃ ውስጥ ራሳቸው ሆኔ የነበረው ገዢ መንግስት እየጨፈጨፋቸው የቆዩትን ምረት አውርዶ መጀመሪያ ራሱ ይቅርታ ጠይቆ በኢትዮጵያ ታሪክ ተደርጎ ተሰምቶ ይሆናል ተብሎ የማይጠበቅ አንድ ኢትዮጵያ ገዢ ፓርቲ መንግስት አጥፍቻለሁ እጅ ሰጥቻለሁ በድያለሁ ይቅር በለኝ ብሎ ይቅርታ ጠይቆ የተጀመረ ለውጥና በለውጡም ላይ ጥቂቶች እንደሚመጻደቁት የዚህ የዛ ሳይሆን ከፍተኛ ዋጋ የከፈለው ቀሮ ቀሬ ሲሆን ፋኖ ኦሮማራ ተባብሮ ደማችን ደም አንድ ነው ብሎ በመጣው ለውጥ ላይ ይሄ ስድስተኛ ምርጫ እንዲካሄድ የተዘጋጀ ነው። ከዝግጅቱ በኢትዮጵያ ታሪክ ውስጥ አሳሪና ታሳሪ ገዳይና ሟች አባራሪና ተባራሪ አሳዳጅና ስደተኛ ለ50 አመት ቆየበትን ታሪክ ዘክቶ በሙሉ ንግቡ ቅሬታ ያለ ግባ ጠመንጃይን ቁጭ አርግ ቁጣይን አብርድ እቅር ታርግልኝ እንዴ ያፓኑ ሌላውን በደልክም አልበደልክም ይቅር ታርጉና ግቡ የግል ነገር የለኝም የጋራ ሀገር ነው አለኝ ኢትዮጵያ የሁላችንም ናት በተለይ የዚህ ትውልድና የቀጣዩ ትውልድ ናት የትላንት አያት አባቶቻችን አጽም የረገፈበት ነው የኢትዮጵያን አጥንት ደም ያልፈሰሰበት የኢትዮጵያ ምድር የለም ኑ ግቡ ብሎ በዚህ ተስፋ ለዚህ ለስድስተኛ ምርጫ ስንዘጋጅ ኮቪድ የሚባል ዓለምን ያስቸገረ በሽታ ሲመጣ ህግን ተከትለው ያገርታ ህግ ተከትለው ዓለም አቀፍ ሁኔታዎችን ተከትለው የመጣው ኮቪድ የሚባለው የአንድ ሀገር ጦር አይደለም ወራሪ ጦር አይደለም አስቸጋሪ አውሮፓና አሜሪካን አርበተበተ ሲመጣ እምን ተርፈ ጋር ይመስለንም ነበር ስለዚህ ምርጫ ይሸጋገርልን በፊት እንትረፍ የምላሳብ አንስቶ ምርጫ ሲሸጋገር ሞተን እንገኛለን ሁን ካልተካሄደ የምል ሶስት ጭምብልተኞች አሉ አንድ በብሔረሰብ ስም የምነግዱ በብሔረሰብ ስም መበልጸግ የሚፈልጉ በብሔረሰብ ስም ቪላ መኪና ባለ ሀብት መሆን የቋመጡ ሆኖም የተገኙ የብሔረሰብ ጭምብልተኞች ቲፒኤልኤፍን መውሰድ ይቻላል የቲፒኤልኤፍ መሪዎችና ልጆቻቸው ለሰባት ትውልድ የሚበቃ ሀብት ሲያጠራቅሙ የትግራይ ህዝብ ትናንትም ዛሬም ከደርግ ጋር ሲፋለም የነበረው ታጋይ ምን አይነት ድህነት እንዳለ የትግራይ ጀግኖች ተበዳዮች እየተናገሩ ባለበት ልክ እንደ ቲፒኤልኤፍ በብሔረሰቡ ስም ብሔሩን ዛሬ ምድረ በዳ እንዳደረገ ክልሉ ምድረ በዳ እንዳደረገ ሆስፒታል ትምህርት ቤት ዩኒቨርሲቲ መንገድ በሙሉ እንዳጠፋ በየብሔረሰቡ በተለይም በኦሮሞና በአማራ ብሔረሰብ ውስጥ የመሸጉ ጥቂት በህዝብ የሚነግዱ ሰዎች ምርጫ ካልተካሄደ ሞትን እንገኛለን። መንግስት ህግን ተከትሎ ጽፌበታለሁ በወቅቱ የፌዴሬሽን ምክር ቤት በአገሪቷ ህግ መሰረት ህግ እስካልተሻረ ህግ ነው። ተሰርቶ ምርጫ ሲተላለፍ በዚህ ዓመት ደግሞ ይካሄድ ሲባል አይካሄድም። ጥቅምት 1 ቀን 2013 ዓ.ም አዲስ ጠቅላይ ሚኒስትር አዲስ ምን ጦርነት ፈጠሩ። እነዚህ ሰዎች ምርጫ በበሽታ ምክንያት ተላላፍ ሲባል ሳይለቀ ይለቅ ምርጫ ይካሄድ አሁን ምርጫ እናካሄድ ሲባል ከነ ችግሮቹ አይካሄድ እንዴት ተደርጎ ነው አንድ ህጋዊ ዓለም አቀፍ እውቅና ያለው መንግስት ወይ መፈንቅለ መንግስት አላካሄድክ ወይ ህዝባዊ አመጽ ቀሰቀስክ? በቁጥሩ 1000 የሚሆኑ አክቲቪስቶችና በኔ ቋንቋ ምንድነው ምለው ፐርሰናሊቲ ካልክ ራሳቸውን ነብይ ልዑል የኢትዮጵያን ችግር በአንድ አመት የሚፈቱ ማስተርኪ ወጃቸው እንደምገኝ ሰማናዎቹን በሄረሰብ በአንድ ቃል ትዛዝ በአንድ መስመር ላይ የሚያሰልፉ የሚመስላቸው
በጣም ጀብደኛና እስከም በኢትዮጵያ ታሪክ ታይቶ የማይታወቅ ጭካኔ ለመፈጸም የተዘጋጁ ሰዎች ይሄን ምርጫ አይካሄድም አሉ። መንግስት ደግሞ ከህዝብ ጋር ሆኖ ዲሞክራቲክ መንግስት ቢቀር ከነችግሩ ይሄ መንግስት ማንዴት መውሰድ አለበት፣ ኃላፊነት መቀበል አለበት በምርጫ። ስለዚህ ይሄ ምርጫ ከመሰረቱ በኢትዮጵያ ታሪክ ለየት ያለ መሆን አለበት። አወቃቀሩ የሰዎቹ እዛ ውስጥ መግባት። ይሄ ምርጫ ቦርድ ጨርሶ ያለፈው ምርጫ ቦርድ አይደለም፣ ግን እንከን የለሽ አይደለም። ስህተት ሊሰራ ይችላል። ጅምር ምርጫ፣ ጅምር ዲሞክራሲ፣ ጅምር መቻቻል የሚያመጣ ብዬ ነው የማምነውና ከዚህ ተቃራኒ የሆነ ሁሉ የለውጡ ተቃራኒ ነው። ጁንታዎች ናቸው፣ ተላላኪዎች ናቸው። ምንም ማድረግ አይቻልም። እነዚህን በቆራጥነት መንግስትም ህዝብም ብሎክ ማድረግ አለበት፣ መድፈቅ አለበት። ሀሳባቸው በህግ አግባ ለህግ መቅረብ አለባቸው። እንግዲህ ከለውጡ ወዲህ የለውጡ ትልቅ ፈተና ሆኖ የከረመው የጸጥታ ችግር መሆኑ ይታወቃል። በየቦታው ግድያ እንዲሁም የዜጎች መፈናቀል ያስተዋልንበት ሂደቶች ነበሩ። አሁን በምርጫ ዋዜማ ደግሞ በጣም ትንሽ ጎላ ባለ መልኩ እያስተዋልን ነው የምንገኘው። የዚህ ምክንያት ምንድን ነው? ባለቤቱስ ማን ነው ይላሉ? ሰው ታሞ በጣም ብዙ ታሞ የመሞቻው ሰዓት ሲደርስ ይበረታል። እናንተ ወጣቶች አታውቁም እኛ አይደለም። ሌላ ጊዜ የሚበረታ 8 ሰዓት ሊመስል ጧት ቁርስ ስጡኝ ይገለኝ ጥሩ በቃ ሰላማዊ ሰው ይሆናል። የመጨረሻ ለመሞት ተዘጋጅቷል ማለት ነው። ይሄን ያመጣሁት ይሄ ምርጫ ሲመጣ ምርጫ አናካሄድም ኮቪድ መጣ ሲባል አይካሄድም አሉ ሰዎች። 2013 መባቻ ላይ ምርጫ ሳይካሄድ በአቋራጭ እንደምንም የስድስት ወር ምን ያዝ 3 ዓመት ሽግግር መንግስት ወንበር ለመያዝ ለመጮ ጩኸታቸው ለ60 ዓመት ችግር አልፈታም። ችግር የማይፈቱ ግድያን የማያጧጥፉ ሽግግር መንግስት አለዛ የኛ ምርጫ መፈንቅለ መንግስት አልተካሄደም። ህዝባዊ አመፅ አልተነሳም። በቁጥር 500 ማክሲማም 2000 የሚሆኑ አክቲቪስቶች ተሰባስበው ስልጣን ተከፋፍለው አንድም በብሔረሰብ ስም ብሔረሰብን የሚያነዱ አንድም በኢትዮጵያ ስም ኢትዮጵያ ውሃ ልክ ነን ኢትዮጵያ ነሰራን እኛ ነን የሚሉ ጭንብልተኞች ኢትዮጵያን የሚያጠፉ፣ ሶስተኛ በሃይማኖት ስም ይሄ ለውጥ ኦርቶዶክስ ሁለት ቦታ ለ7 ዓመት የቆየውን አስታርቆ ሙስሊሙን አስታርቆ ባለበት አሁንም ሃይማኖቶቹን ለመካፋት የሚተቡ ጭንብልተኞች ይሄን አይሆንም አሉ። መንግስት ቆርጦ ህዝብም ደግፎ ይሄ መንግስት እኮ ህዝብ አይደግፎ የለም እንዴ? የትግራይ ጁንታ ላይ ተካሄደ ጦርነት የትግራይ ህዝብ እኮ ከዳር እስከ ዳር በገጀራ በቆንጮራ ወጥቶ ጦሩን ቢፋለም ጦርነት ድሉ አይገኝም። የትግራይ ህዝብ ከህወሓት ነፃ ሆኖ አንድ ጓደኛ የእናንተ አይነት ጋዜጠኛ መቀሌ ተከባ እዛ ጋጣ ስራ ሄዶ መከላከያ መቀሌን ከቦ አንድ ገበሬ ከብቶቹን እያገደ ጥርሱን ይፍቃል አለ። መቀሌ ዳር እኮ ህዝቡ ስላልተባበረ ጦርነቱ ስኬታማ ነበር። አሁን እንጭፍጫፊ ቢቀር ስለዚህ መንግስት ምርጫው እንዲካሄድ ለህዝብ አቅርቦ የሃይማኖት አባቶች እስላሙ ክርስቲያኑ ዋቅፈታ ሁሉም ተቀብለው እነዚህ ጭንብልተኞች እኛ ያልን ካልሆነ ሞትን እንገኛለን ብሉበት ምክንያት ምንድነው? ልክ ታማሚ ሊሞስል እንደሚበረታታ ይሄ ምርጫ ተካሄደ ማለት 40% የተሳካ ቢሆን 60% ፋውል ነው እንበል። በገዢ ፓርቲ በተቃዋሚ ፓርቲ በሌላም ምክንያቱም ይሄ ምርጫ የግብጽ እጅ አለበት፣ ጸረ ኢትዮጵያ አለበት፣ የአውሮፓ አለበት፣ ኢትዮጵያ ላይ ኢንተረስቲንግ አላቸው ሁሉ። ይሄ መንግስት 40% አይደለም ዋቴቨር ተመረጠ ቢባል ተመረጠ ነው። ጉልበት ያገኛል። ህገ መንግስት መለወጥ ይችላል። ሁሉን ነገር ማድረግ ይችላል። ብሔራዊ እርቅ መጥራት ይችላል። ገብቷል? ይሄ እንዳይሆን ይሄ መንግስት ህጋዊ አይደለም የሚለውን አራግቦ ወንበር ለመያዝ እነ ኤርሚያስ ለገሰ የሚባሉ 20 ዓመት ኦሮሞ ፓርቲ ተደራጅቶ ኦሮሞ ነኝ ብሎ ኦሮሞን ሲያተራምስ ኢትዮጵያን ሲገድል ወደቡ ሲጠፋ ምኑ ሲጠፋ መከላከያ የደርግ ሰራዊቱን ተብሎ ጦሩ ሲበታል ለ20 ዓመት የኢህአዴግ ቀንደኛ ካድሬ እስከ ሚኒስትር ዴታ የበረከት ስምኦን ምክትል ነው። በየዓመቱ ከአዲስ አበባ ዩኒቨርሲቲና ከተለያዩ ዩኒቨርሲቲዎች የሚመረቁትን 10 ሺህ ልጆቹን እየመለመለ
ለኢሃደግ የሚያዘጋጅ ሰው ዛሬ ትናንት ሮሞ ነው ዛሬ አማራ ነው ትናንት ኢትዮጵያ የለች ማለት ዛሬ ደግሞ ውጭ ወጥቶ ኢትዮጵያ ብሔረሰብ የሚባል የለም እንደዚህ አይነት ሰዎች የሞትና ይሽረት እንደ ለሞት እንደደረሰ በሽተኛ የማጣጥሩት የነሱ ፕሮጀክተር እና ዳዳፊዎች ይሄዱ ሌላው ህወሓት ያደግ ለ27 አመት በዘጠኙም ክልሎች በሁለቱም ከተሞች ከመንደር እስከ ትልቅ ከተማ አዲስ አበባ ማጥር ዘርግቷል ፕሮጀክት መድቧል ጁንታ ቢባረር ዱካዋል በየመንደሩ እሱ ያዘጋጀው እንደውም ገና አልፈነደም እኔም ታየኝ እንደ ህወሓቶች እኮ እኛ ከተነካ ምስራቅ አፍሪካ ተተራመሳለች አስመራ ላይ እኮ ኤርትራ ላይ እኮ ሮኬት ለቋል ባህር ዳር ሮኬት ለቋል ኢትዮጵያን አይደለም ምስራቅ አፍሪካን እንቀውጣለን እናፈርሳለን ያሉ ሰዎች ቀድሞ ፈረሱ ኢትዮጵያ ውስጥውን እዛ ከተማ እዚ ከተማ እንዲህ የምጠውጡት እኮ የጨከኑ ጥቂት የጁንታ ዱካ ተከታይ ዱታዎች ጁንታ ዱካ ዱታዎች የፈጠሩ ችግር አንድ ከተማ ተቃጥለው ኢትዮጵያ ተቃጠለ ትልቁ ችግር አንድ ከተማ ሲቃጠል መላ ኢትዮጵያ ከተሞች ተቃጠልኩ መንግስቴን አስከብረኝ ብሎ መጮህ አለበት የዛ ከተማ ማዋሪ ብቻ አይደለም የዛ ከተማ የሚገኝበት ክልል ብቻ አይደለም በአንድ ክልል አንድ ሰው ሲሞት ኢትዮጵያዊ ሞተ የሰው ልጅ ሞተ የእግዚአብሔር ፈረሰኛ እኮ እግዚአብሔር ቤት ነው የእግዚአብሔር ተፈረሰ በእስላምም በክርስቲያኑም አማራ ሞተ አይደለም ኦሮሞ ሞተ አይደለም አጣይ አይደለም ተቃጠለው ኢትዮጵያ ናት ተቃጠለች ኢትዮጵያ ከተሞች ናቸው ተቃጠለ ሻሸመኔ አይደለም ተቃጠለው ኢትዮጵያ ከተሞች ነው መንግስትም ብልጽግናም ይሄንን ቋንቋ መውሰድ አለበት እናንተ ሚዲያው ኢትዮጵያዊ ሞተ ነው ሰው ሞተ ነው ስለዚህ አሁን ትንቅንቁ ለ27 አመት ተጠማመዱ ፈንጂዎች ብዙ ቦታ መክኗል አብዲ ደጋ መክኗል በርካታ ቦታ መክኗል ወለጋ ላይ እኮ ተካይዶን ገበሬን ገሎ መንግስትን ከቤተ መንግስት ለማስወጣት የሚሄድ ፖለቲከኛ ይገርማል። ከመንግስት ወታደሮች ጋር መፋለም ያለ ነው አማጺ። አባት ገበሬን አባት እናትን ሲገል አባት ኦሮሞ አባት አማራ ሲሞት ኢትዮጵያዊ ሞተ ብለን ነው መጮህ አለብን። ስለዚህ ይሄ እየፈነዳዱ ያሉ ነገሮች ህወሓት እኮ በኢትዮጵያ ሙሉ በኤርትራ በጅቡቲ በሶማሌ በኬንያ እንቀውጣለን እኮ ነው ፕሮጀክታቸው ኤርትራ ሰላም ነው ጅቡቲ ሰላም ነው ሶማሌ ሰላም ነው ኬንያ ሰላም ነው ሱዳን ሰላም ናቸው ኢትዮጵያ ላይ ዝም ዝም እየዘለሉ እዚህ ስመጡ ዛዛ ስመጡ እዚህ የሞትና ሽረት ነው ይሄ ምርጫ ተካሄደ ማለት ኢትዮጵያ በአንድ እግር አይደለም በሁለት እግር ቆመች ነው መንግስት ሆኖ እስከቀጠለ ድረስ ተተሰራ መንግስት ሆኖ እስከቀጠለ ድረስ ተቃውሞ ይገጥመዋል ነገር ግን ህዝብ የመረጠው መንግስት ነው በትክክል 40 ከመቶ ትክክል ይሆናል ብዬ አምናለሁ። ይሄ ብልጽግና እንደምለው ብልጽግናዎች ይሄ በዚህ ላይ መማማት አለባቸው። ያለፉት ምርጫዎች ቀልድ እንደሆኑና እንደወደቁ ያለፉት ኢህአዴግ ምርጫዎች ሲወድቅ ተቃዋሚዎችን አብሮ ወርቋል። ተባብረናቸዋልና የማብት አካል ሆነናልና ለህዝብም ለመንግስትም ለእግዚአብሔርም ለባይሉም ትትና ማሳየት አለብን ስለዚህ ይሄ አሁን የምደረገው ነገር ለምስራቅ አፍሪካ ተዘጋጀው ያስመራ ስንት ጊዜ ሮኬት ስትተኮስ አልመልስም አለ ምስራቅ አፍሪካን አተራመሳለሁ ብሎ በቢቢሲ ወሬ ሲነፋ የነበረው ቡድን ኢትዮጵያን ማተራመስ አልቻለም ያደረገው ምንድነው እንደ ፈንጣ እንደ ሰላቢ እንደ ሰይጣን አንዴ ወለጋ አንዴ መተከል አንዴ ግንበላ አንዴ ከሚሴ አንዴ ምናምን ነው እን ተጠቅ ነው ምክንያቱም 27 አመት በሙሉ የተጠቀጠቁ ፈንጆች እኮ መከኑ ቀሮቸውንም ያልፈነዱ አሉ። ስለዚህ የሚጠበቅ ነው ፕሮጀክተር ነው የግብጽ ፕሮጀክት ነው ባጀት አለው ገንዘብ አለው ኢትዮጵያ ዳና ወጣቶቹ 60 ከመቶ ነው ምግብ ይፈልጋሉ ቀለብ ይፈልጋሉ። ስለዚህ ፕሮጀክት ታይዞ ለምስራቅ አፍሪካ የተዘጋጀው ፕሮጀክት ብልጽግና ይሄ ቡድን የኢትዮጵያ ግን እንቢ ብሎ በየቦታ እዚህ ምዛም የሚፈነዱት እስከ ምርጫ ፍጻሜ አይደለም ከምርጫ በኋላም መፍጨርጨራቸው አይቀርም ነገር ግን የጠነከረ የኢትዮጵያ ህዝብ ከዚህ መንግስት ጋር ምንም ችግር ቢኖር አገር ከመፍረስ አናርኪ ከመሆን አንድ ፖለቲከኛ ራሱን የሚያከብር ከሆነ ሌላውን ያከብራል ራሱን የሚያዋርድ ሌላውን ያዋርዳል ተሳዳቢ ፖለቲከኞች ያልዛው ከበላይ ጋር ስለተጣላው ነው እንደሙ የበላይ እናት የበላይ ነባት
ዘር ማንዘር የሚሳደቡ አንጎልፋቶ ፖለቲከኞች ኢትዮጵያ ድረከቡ አይገባ። ስለዚህ ይሄ አሁን የሚደረገው ለምስራቅ አፍሪካ ተዘጋጀው ስላልተሳካ ለማላ ኢትዮጵያ ተዘጋጀው ስላልተሳካ እየተደበቁ አንደ ፈለጋ አንደ መተከል አንደ በነሻጉል አሁን ደሞ እንደ ፈጣ ዘሎ ከሚሴ ይሄም ይከሽፋል። ግናቱም አንድ ከተማ ተፈና አይጠፋም። በመሰረቱ አጣይና የአጣይ ህዝብ የአማራ ክልል ህዝብ እናተባ ቤቱ ሲቃጠል የመላ ኢትዮጵያ ነው ሲተቃጠል እጅግ ያሳዝናል። ቁጣም መሰማት አለበት በአማራ ክልል ብቻ አይደለም። ብልጽግና አንድ ቦታ አደጋ ሲደርስ ብልጽግና የሚያስተዳድራቸው ክልሎች ሁሉ ይሄንን አደጋ መቃወም እንዲችል ህዝቡ ማስተባበር አለበት። አጣይ ላይ አደጋ ሲደርስ የአማራ ጥቂት ጽንፈኞች አማራን የማይወኩ ሰላማዊ ሰልፍ ጠርቶ ቢልቦርድ የገዢ ፓርቲን ቢልቦርድ የገዢ ፓርቲን መሪ ህገወጥና ባይልን ባልተከተለው እንታ ሲያዋርዱ ብልጽግና ፓርቲ እኮ በማግስቱ ስልክ ጠርቶ በመላ ኢትዮጵያ ይሄን አውግዙ ማለት አለበት። የአማራ ህዝብን እዛ ቤት ምሳት አለ ማለት አለበት። ኦሮሚያ ክልል እኮ 12 ሚሊዮን 10 ሚሊዮን የአማራ ህዝብ ከኦሮሞ ህዝብ ጋር እንዲሆኑ ነው የሚኖር። ፍለፊት ኦሮሞማ ይውደም የሚል ቡድን የአማራ ህዝብ አይደለም። የአማራ ህዝብ በክል ኢትዮጵያዊ ባህልም አይደለም። ኢትዮጵያዊ ሃይማኖትም አይቀበልም። አማርኛ በአማርኛ ወዘና ለዛ ቋንቋ እንዳለው ሁሉ ኦሮምኛም በኦሮምኛ ለዛ አለ። አማራ አማራነት፣ ትግሬ ትግሬነት፣ አፋር አፋርነት፣ ሱማሌ ሱማሌነት፣ ስዳማ ስዳማነት፣ ወላይታ ወላይታነት፣ ጉራጌ ጉራጌነት ጽድቅ እንደሆነ ሁሉ ኦሮሞ ኦሮሞማ ማለት ይሄ ነው። ኦሮሞ ማለት ኦሮሞማ ማለት አማራነት ማለት ነው። ኦሮሞማ ማለት ትግሬነት ማለት ነው። ኦሮሞማ ይውደም ያሉ ህዝቡን ያሳሰቱ ፓርቲዎችና ፓርቲ መሪዎች አማራነት ይውደም እያሉ ነው። ለመሆኑ ኦሮሞ ወድሞ ማንም ነው? አማራ ወድሞ ማንም ነው? ስለዚህ ትግራይን ያጠፉ ጥቂት ጭምብልተኛ በትግራይ ህዝብ የሚነግዱ ነጋዴ ፖለቲከኞች በኦሮሚያ ውስጥም በአማራ ውስጥም በሌላም ውስጥ ስር ተክሎ ባጀት ተመድቦላቸው ቪላ ቤት ተገዝቶላቸው መኪና ተገዝቶላቸው በዚህ አያርሱም አያስተምሩም አያክሙም። በዚህ ህዝብ ስም እኮ ውጭ አገር ቪላ አላቸው አሉ። እዚህ እኮ ሁለት ሶስት መኪና አላቸው አሉ። እነዚህ ፖለቲከኞች ከየት አምጥቶ ነው በዚህ ህዝብ ስም እየነገዱ ነው? ህዝብ እየሞተ ደም እየፈሰሰ አማራ ሞተ መባል የለበት። የአማራ ህዝብ ትናንትና የኦሮሞ ደም ደሜ ነው ያለው፣ ዛሬም የኦሮሞ ደም ደሜ ነው ማለት አለበት። ኦሮማራ እኮ ጣና ከኛ ነው ያለው፣ አሊ ቢራ እኮ ሀት ከኛ ተኩማ ነው ያለው። ኦሮሞ አሁን አጣዬ ስትቃጠል የአጣዬ ከተማ ውድመት የኔ ውድመት ነው ብሎ በመላ ኦሮሚያ ህዝቡ መተባበር አለበት። ይሄ እዚህም እዛም የሚፈነዳው ለምስራቅ አፍሪካ የተዘጋጀ ነው። አልተሳካላቸውም፣ ተሸነፉ። መላ ኢትዮጵያን በአንድ ሳምንት በአንድ ወር ለማቀጣጠል ነው። በሶስት ሳምንት ድራሻቸው ጠፋ። እግዚአብሔር መታ በራሱ። ስለዚህ የሚጠበቅ ነው፣ ግን ይሸነፋል። እንግዲህ ከዜጎች ግድያና መፈናቀል ጋር ተያይዞ በተለይ በአማራ ክልል ከተሞች የተለያዩ ሰላማዊ ሰልፎች ሰሞኑን ሲስተዋሉ ነበርና እዛ ሰልፎች ላይ ቀደም እርሶም እንዳነሱት የተለያዩ የህዝብን አብሮነት የሚጥሱ የሚጻረሩ መፈክሮች ሲሰሙ ተስተውሏል፣ እንዲሁም ሲታዩም ነበር። ከዛም ባሻገር በከተሞቹ ላይ የነበሩትን የተለያዩ የፓርቲ ባነሮች፣ ቢልቦርዶች ሲቀደዱ አስተውለናል እና እነኚህ ድርጊቶች ዞሮ ዞሮ ከዲሞክራሲ መርሆች ጋርና እንዲሁም ከህግ አግባብ ምን አይነት ትርጉም አላቸው? እንዴትስ ይታያሉ የሚለው ላይ ሀሳብ ይሰጡኝ። ባለፈው ዓመታት ኢትዮጵያ ህዝብ ከህወሓት አገዛዝ ጋር በነበረው ቅራኔ ሰላማዊ ሰልፍ ሲወጣ እንኳን ሰሞኑን ትላንት ወዳ በአማራ ክልል የወጣው አይነት የህዝብ ብዛት ቀርቶ 2003 ህዝብ ሲወጣ ህንፃ፣ ንብረት፣ ህይወት፣ ሰው ይጠፋል፣ ደም ይፈሳል። አሁን የተካሄደው በአማራ ክልል ሰሞኑን የተካሄደው አንደኛ ህዝብ ለመንግስት ለሚያስተዳድረው መንግስት መንግስቴ ነው ለምለው ፍላጎቱን መግለጹ፣ አንሙት፣ አትግደሉን፣ ገዳዎቹን ለህግ ያቀርቡልን ብሎ ሰላማዊ ሰልፍ በሰላማዊ መንገድ መውጣቱ የዚህ የለውጡ ውጤት ነው። ምክንያቱም ሰላማዊ ሰልፍ የወጣ ያ ሁሉ በርካታ ህዝብ ከወታደር ጋር አልተጋጨም፣ ንብረት አላወደምም፣ ተቃውሞ ነው ያሰማው።
ተቃውሞ ግን ተጠልፏል በጥቂት ጽንፈኞች በጥቂት ጭምብልተኞች ያማራ ህዝብ አትግደሉና አለ እንጂ እገሌን ግደሉልና አለ ያማራ ህዝብ እያለ ያለው ስልም የነበረው እያለ ያለው የኦሮሞ ደሜኔ ደም ነው ነው እንጂ ኦሮሞ ኦሮሙማ ይውደም አለ ኦሮሙማ ማለት እኮ ሚሊዮን ኦሮሞ ማለት ነው ኦሮሞን በሙሉ መፈንገል ማለት ነው ያቻል ያማራ ህዝብ ነው ይልም ጽንፈኞች ግን ኦሮሞማ የሚባለውን ስም የሚጠሉ የኦሮሞ ብልጽግና የኦሮሞ እድገት የኦሮሚያ እድገት የኢትዮጵያ እድገት ነው የአማራ እድገት የኢትዮጵያ እድገት ነው እኔ ከ2006 እስከ 2000 ለውጥ እስከሚመጣ ጧስ ወጣ ማታ ምገደል እየመሰለኝ ለመሞት ቁርጬ ነው ተው ሰው አሜሪካ ቁጭ ብሎ በኮምፒውተር ላይ ዋቲን ታዋጋው ስለአየ ምን ከፈዋጋው ኩል አይደል ሁሉም ዋጋ ከፍሎ ይመጣል ስለዚህ ይሄ በአማራ ክልል ተካሂደው እንደ ፍላጎት ከመግለጽ በቀር በተንኮለኛ ሴረኛ ፖለቲከኞች በአማራ ስም ኢትዮጵያን ለማጥፋት በጉልበት አማራንም ኢትዮጵያንም ቀጥቅጠን እንገዛለን የሚሉ ጥቂት ጽንፈኞች የአንድ አገር መሪ ስም ጠቅሶ ይገደልልን እንገላለን የሚሉ ሰዎች ለዚህ መቅረብ አለባቸው እንዴ የአንድን ፓርቲ አርማ ቢልቦርድ መቅደድ ማለት እኮ የምርጫ ቦርድን ማባረር ነው መሰረዝ ነው ኢትዮጵያን ለግብጾች አሳልፎ መስጠት ነው ኢትዮጵያን ለጠላቶቹ አሳልፎ መስጠት ነው ኢትዮጵያን ሊቢያ ማድረግ ነው የኢትዮጵያ ምሁራን የሰማኖቹን በይረሰብ ሊቢያ እንድንሆን የሚፈቅዳላችሁ እንዴ ጽንፈኞች ግን ይፈቅዳሉ ጭምብልተኞች ግን ይፈቅዳሉ ዝቶ አላ ጁንታ ዱካ አለው ዱታ አለው እኛ ካልገዛ 2013 ይሄ መንግስትን አፍርሰን እኛ ካልገዛ ኢትዮጵያን ምስራቅ አፍሪካን እናፈርሳለን አሉ። አልተጻፈም። አሁን ቅድም እንዳልኩት የሞትና ሽረት ነው። የምርጫ ሲካሄድ መንግስት ይረጋጋል። በቃ ህዝብ ምርጫ አለው ይላል። አምባገነን ሁሉ ይላል። እየየ ስዳላ ነው ጌታዬ። ዲሞክራሲ የግ በላይነት ሲኖር ሰላም ሲኖር የሰው ሞት ሲቀር ነው። አብሮነቱ ተጠናክሮ ሰላሙ ተጠብቆ በአንድነት ህዝቡ እንዲቀጥል ለማድረግ አሁን ሰሞነኛው መፈክር ከሚገልጸው ባሻገር ከህዝቡ ምን ይጠበቃል ብለው ያስባሉ? እንዲሁም ለዚህ እንደ ምክንያትነት የሚጠቀስ የተለያዩ የፖለቲካ ፓርቲዎች እንዲሁም ምሁራኖችስ ምን ማድረግ አለባቸው ብለው ይገልጻሉ? ከህዝቡ ቢጀምር የኢትዮጵያ ህዝብ 110 ሚሊዮን በተለይ ወጣቱ ክፍል ባለ ሀብቱ አርሶ አደሩ ልብስ ሰፊው ወዛ አደሩ የጉልት ነጋዴው ኢትዮጵያን ተሸክሞ ያለው አክቲቪስቶች ሳይሆኑ አርቲስቶች ኢትዮጵያ አርቲስቶች ድምጻውያን ስቀኞች አትሌቶች ኢትዮጵያን ማዳን አለባቸው ኢትዮጵያ ሶሪያ ልትሆን አይገባም ኢትዮጵያ ዲሞክራቲክ መንግስት ብታጣ መፍረስ የለባትም አምባገነን መንግስት ያስፈልጋታል መንግስት ሲኖር ነው አምባገነነቱን አስቀርተን ወደ ዲሞክራሲ የምንሄደው አምባገነነትን ለማስቀረት ምርጫው ወንበር መከፋፈል አይደለም በሽግግር መንግስት ይሄ ምርጫ ተሳትፎ አካይዶ ለዚህ ላለው መንግስት ለዚህ ላለው ምርጫ ቦርድ ድጋፍ ሰጥቶ ባለፉት 5 ምርጫ ቦርድ ይወደቀው ይሄደል ብቻ አይደለም ተቃዋሚዎቹ ወርቋል ዱታናቸው ፎካሪናቸው 300 ሺህ እየተከፈለው ሽጉጥ ታጥቆ የደንነሰው ምርጫ ቦርድ ይሰራ ነበር ብርቱካን 140 ፓርቲዎችን ውሸቶቹን አባረረች ቀላጠኞቹን አባረረች 53 ፓርቲ ቀረ ከ53ቱ 47ቱ ቀረው ስለዚህ ከኢትዮጵያ ህዝብ ጎን ከምርጫ ቦርድ ጎን ቆሞ በብሔረሰብ በኢትዮጵያ ስምም በሃይማኖት ስምም ከውጪ ባጀት ተመድቦላቸው ህይወታቸውን የሚመሩትን የውጪ ፎካሪዎችን ዱታዎችን ማክሰር አለበት ህዝቡ በኦሮምኛ ገልተን ጋብን ነው በአማርኛ ምን እንደምላላቀም ቹዝ ዘ ቤስት ሊድ ዘ ሬስት ነው ሶሪያ መሆንና ኢትዮጵያዊነትን ማስቀጠል ነው። ይሄ መንግስት ይቅርታ የጠየቀ መንግስት ነው። ህጋዊ መብት ስጡኝ እያለ ነው። እንደምደረገው 40 ከመቶ ምርጫው ተሳካ ይሆናል ብዬ አምናለሁ። 100 ከመቶ ግን አይቻልም። እንከን የለሽ ነው እያለ አይደለም። ምሁራኖች ከረባታ ስሬን ዩኒቨርሲቲ ውስጥ ሶፋውን በላይ ምን እንከባለለው እኮ አገር ስኖር ነው። ሰላም ስኖር ነው። ለዚህ መንግስት በአደባባይ ወጥቶ ድጋፍ መስጠት አለባቸው። መንግስት ስህተት አይሰራም። እንከን የለሽ ነው እያልኩ አይደለም። ሶሪያ ከምንሆን አገር ከምፈርስ ምሁራን ድምጻቸውን ማሰበያ ክልሉ አሁን ባህር ዳር ሰሞኑን በሚደረገው
አማራ ተነሰምል ምሁር አለ በአማራ ቲቪ እንዴ አይደረግም አማራ አማራ ተነስካለ ኦሮሞ ኦሮሞ ተነስካለ ትግራይ ትግራይ ተነስካለ እንዴት ነው የሚሆነው የሚደቀው የሚፈጀው የኢትዮጵያ ነው ስለዚህ የኢትዮጵያ ስነቃበል ለዚህ መንግስት ከነች ግሩ ድጋፍ ሰጥ ሶስተኛ ፓርቲዎች እየተለየ ነው ነገር ኡነትና ንጋት ይያደር ይላል ከኡነት ኡነትን ምርኩዝ አድርጎ መሄድ አለበት ፖለቲካ ፓርቲዎች ኡነት ምንድነው አሁን ፖለቲካ ፓርቲዎች በሙሉ እዚህ በአማራ ህዝብ ስም የተደረገውን የቢልቦርድ መቅደድ የግለሰቦችን ስም ማንሳትና እንገላለን ማለት ተቃዋሚ ፓርቲዎች በሙሉ ኡነተኞቹ መውገዝ አለባቸው በጋራ መግለጫ በግል መግለጫ መስጠት አለባቸው በየከተሞቹም የኢትዮጵያ ከተሞች በሙሉ ይሄን መውገዝ አለባቸው አብይ ይሄ መንግስት ከተሳሳተ በህግ ይከሰስ በህግ ይጠየቅ እንደግዳፍ አይደረግም ደም የሚያፈላ ነው እሳት አጠፈም በላይ እሳትን ይጭራል የሞተው እኮ ኢትዮጵያ ህዝብ ነው ኢትዮጵያ ልጅ ነው ኢትዮጵያ አባት ነው ኢትዮጵያ ገበሬ ነው እናት ነው አባት ነው አማራ እንድፈክር ኦሮሞ እንድፈክር ያው እንድፈክር የጁንታ ተልኮ እንዳይሳካ ህዝቡ ከነችግሩ ከዚህ መንግስት ጎን ምሁራኖቹ ከነችግሩ ከዚህ መንግስት ጎን ይሄ ምርጫ የሞትና ሽረት መካሄድ አለበት ለምን ምርጫ አይካሄድም ኮቪድ መጥቷል ሲባል ሞትን እንገኛለን አሉ አሁን ደግሞ አይካሄድም ምን ይለው ፈልጉ እነዚህ ሰዎች ወንበር ነው የሚፈልጉ መተንፈስ ነው የሚፈልጉ አንድ ጊዜ ገና ላይ ሆነ ሰው ሲወርቅ ኢትዮጵያን ችግር ይፈታል የምትል ሰው ሰፈሩ ገብቶ ብሔራዊ ቅደም የሚል ሰው ካለ ይሄ ሰው ጸረ ኢትዮጵያ ነው ጸረ ህግ ነው ሰላይማኖት ነው ስለዚህ አማራም ጽንፈኞች ኦሮሞም ጽንፈኞች ኢትዮጵያን ለማጥፋት ብቻ ሳይሆን ህወሓቶች ትግራይን እንዳደረጉ የአማራ ጽንፈኞች አማራን ክልል ሊያደርጉ የኦሮሞም እንደዚህ ነው ትልቁ ነገር ደግሞ ምንድነው ትናንትና ኦሮማራ ፕሮጀክትን አፍርሶ ዛሬ ኦሮሞ ደም እኔ ደም ነው የሚል ህዝብ የአማራ የጣናን ኬኛ የሚል ህዝብ ይሄንን የኢትዮጵያ ህዝብ ሰማናዎቹም በይረሳል ምሁራኖቹም የፖለቲካ ፓርቲዎች ቀይ ምንጣፍ ስነጠፍላቸው ደም እናፈሳለን ያሉ አሉ እያፈሰሱ ያሉ አሉ ይሄ ምርጫ እንዳይካሄድ በፊት ለፊት የሚቀሰቅሱ አሉ አልመርጥም ማለት ይችላል ምርጫን ሊሳተፍ ማለት ይችላል ነገር ግን ጦርነት ማወጅ ከምርጫ በማግስት ደግሞ አሁንም ህዝባዊ አመጽ እንጠራለን የሚሉ ሰዎች ኢትዮጵያ ሊያነዱ ሊቢያ ያረጉ ሶሪያ ሊያረጉ ነውና ህዝቡ ከነችግሩ ካለው መንግስት ጋር ሆኖ ኢትዮጵያን ሰላም ማስከተል ጽንፈኞቹን ማሳፈር አለበት የሰብአዊ መብት ተሟጋችና የህግ ባለሙያ አቶ ወንድሙ ይብሳ እዚህ ተገኝተው ሰፋ ያለ ማብራሪያ ስለሰጡን በኦቤን አድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ለነበረን ቆይታ ግን በጣም አመሰግናለሁ። ክቡራን ታዳሚዎቻችን ከአቶ ወንድሙ ይብሳ ጋር የነበረን ቆይታ ይህንን ይመስል ነበር። ስለአብሮነታችሁ ከልብ እያመሰገንኩኝ ከቀሪ የኦቤን ዝግጅቶች ጋር መልካም ቆይታን ተመኛለሁ።